ሰላም ሰላም ውድ የፒጂ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ጓደኞቼ ያው እስካሁን ድረስ በቪዲዮ መጥቼ አላቅም። ይሄ ለመጀመሪያ ጊዜ ነው፣ የመጀመሪያ ቪዲዮ ነው በፒጂ። እስካሁን ሼር ማድረግበት አንዳንድ መንፈሳዊ ነገሮች ነው እንጂ ሌላ አልፖስትበትም ወይም ሼር አላደርግበትም። አሁን ግን አዲስ ነገር ጀምርቻለሁ። ይሄ ደግሞ ለእናንተም ለእኔም ይጠቅማል ብዬ አስባለሁ። እናም ደግሞ ፈቃደኛ ማለት የምትፈልጉ ልጆች ካላችሁ እኔን ማዘዝ ትችላላችሁ። ምክንያቱም በፔጁ ስራ ልሰራበት አስቤያለሁኝ፣ እየሰራሁበትም ነው። እንደዚህ በቪዲዮ ባልመጣም እየሰራሁበትም ነው እና እቃዎችን እና አንዳንድ አስቤዛዎችን ራቅ ያለ ቦታዎች እናንተ ሆናችሁ እዚህ ማድረስ ብትፈልጉ ወይም ለቤተሰቦቻችሁ ቤተሰቦቻችን ሰርፕራይዝ ማድረግ ብትፈልጉ እንደ ስጦታ መግዛት ብትፈልጉ እዘዙኝ፣ አደርሳለሁ። ማደርሰው ከእቃዎች ብረት ድስት፣ እነዚህ ባልዲ፣ ጀሪካ፣ ፍራሽ፣ እንደገና ደግሞ ከልብስ ብርድ ልብስ፣ አንሶላ፣ እነኝህን እንደገና ደግሞ ከአስቤዛ ስኳር፣ ቡና፣ ሳሙና ነገሮችን፣ ዘይት፣ ላርጎ እነኝህን አደርሳለሁ። ሌላም ከዚህ ውጭ እናንተ የምትፈልጉት ነገር ካለ ማድረስ ማለት ስጦታ መስጠት ወይም ቤተሰቦቻችሁን ሰርፕራይዝ ማድረግ የምትፈልጉ ሌላ ነገርም ካለ እኔ በግል ገዝቼ አደርሳለሁኝ ማለት ነው። እና መላክ የምትፈልጉ ልጆች ወይም ቤተሰቦቻችሁን ሰርፕራይዝ የምታደርጉ ማድረግ የምትፈልጉ ልጆች ቁጥሬን አስቀምጣለሁኝ፣ ማዘዝ ትችላላችሁ። ትእዛዛችሁን በጥንቃቄ አደርሳለሁኝ ማለት ነው። እንደገና ደግሞ ጋሸና አካባቢ፣ እኔ የምኖረው ጋሸና ነው። ጋሸና አካባቢ ህጋዊ ቦታና ህጋዊ ቤት የምትፈልጉ ልጆችም ማዋራት ትችላላችሁ። ያለውን ነገር እነግራችኋለሁ። ቤት እስከ ስንት እንደሚገኝ እንደገና ቦታም መግዛት ፍላጎት ካላችሁ መጠየቅ ትችላላችሁ፣ መግዛት ትችላላችሁ። ቦታው የትና የት አካባቢ ምናምን ለምትሉ ልጆች የመጀመሪያም ጊዜ ስለሆነ ማለታችሁ ስለማይቀር ዋርላ ውስጥ ከጋሸና እስከ አሁን ተገኝ ወደ ላይ እስከ ድልብ ድረስ ወደ ታች ደግሞ መቄት፣ ገረገር፣ አፍላቂት እስከዛ ገጠሮችንም ጨምሮ እዛዙኝ አደርስላችኋለሁ። የፈለጋችሁትን እቃ እነኝህ እኔ ከመልካቸው ውጭ መላክ የምትፈልጉም ከሆነ ማዘዝ ትችላላችሁ። ትእዛዛችሁን አደርሳለሁኝ እና ለዛሬ ያስኩት ቪዲዮ እንትን ይሄ ነው። በሚቀጥለው እስከምንገናኝ ድረስ ሰላም ቆዩልኝ። የመጀመሪያ ቪዲዮ ስለሆነ የቪዲዮ ጥራትም ላይኖር ይችላል፣ የድምፅ ያልተስተካከሉ ነገሮች ሊኖሩ ይችላሉ። በሚቀጥለው ግን አስተካክዬ እመጣለሁኝ። እንገናኛለን። እናንተም ሼር ሰብስክራይብ አድርጉኝ። በእርግጥ ሰብስክራይቡ ከአንድ ሺህ በላይ አልፏል። ሰዓት ነው የሚቀረው እና ደግሞ ሰዓቱንም ቪዲዮዬን ይልኝ፣ እዘዙኝ፣ አበረታቱኝ። ሰላም ሁኑልኝ። በቃ ለዛሬ ያስኩት ይሄንን ነው። ሰላም ቆዩ።